كف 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 عندما فقلت عندما فقلت سف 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 أرجعها زنجي أرجعها زنجي ወየወዘኔ በቃ ሰወድሽ ባባይ ተወራል ጋው ከጎጆ ቀጥሎ ነው አልጋው ይመጣው መጀመሪያው አልጋው ቀደመ ሰላም የጥበብ ውድድር ለኢትዮጵያውያን ይህ ሀሰል ታለንት ሾው ነው በድምጽ በትወና በዳንስና ውዝዋዜ አወዳደር ይሻለማል ውድድሩ ውዝዋዜ ነው እንዴ ፋሽን ሾው ነው አይደለም ጎዳናው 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 መንገድ ተመምረጥ ማለት ይሄ ነው ታዴ ሐሳቡን ቀይሯል ፍቅርን በውለት ሳመውደድን በገንዘብ ያለ መረጋጋት ነገር ይታየኛል በአሻም ቴሌቪዥን እንዲሁም ዩቲዩብ ቻናላችን ላይ እለተ ቅዳሜ ከ6 ሰዓት እስከ 6 ሰዓት ተኩል ያገኙናል